የመስቀል በዓል ሲከበር እኔነትና ግለኝነት ቀርቶ አንዳችን ለሌላችን የምናስብበት መሆን አለበት ተብሏል። በበዓል ወቅት የተቸገሩና የተፈናቀሉ ዜጎችን መርዳት እንደሚገባ ምን የተጠቆመው ደጀናምባቸው ከአንድ የሃይማኖት አባት ጋር ቆይታ አድርጎ ተከታዩን ዘገባ አጠናቅሯል። አብረን እንከታተል። በክርስትና እምነት ተከታዮች ዘንድ በአደባባይ ከሚከበሩ በዓላት መካከል አንዱ የሆነው የመስቀል በዓል በተለያዩ ሃይማኖታዊ ስርዓት ይከበራል። በዓሉ ዋጋ የተከፈለበት ሕይወት የተገዛበት ጥልሞቶ ልዩነት ጠፍቶ አንድነት ፍቅርና ሰላም የተገኙበት መሆኑን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ካህንና አገልጋይ ቀሲስ ናትናኤል ከበደ ተናግረዋል። በዓሉ ከደመራ ሲጀምር የተለያዩ ችቦዎች ተሰባስበው አንድነትን ይገልጣሉ ይላሉ። ዓለም አንድ የሆነው በመስቀል ነው። ድህነት የተገኘው ሰላም የተገኘው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተለያየውን ዓለም የራቀውን ዓለም ከሱ የተለየውን ዓለም አንድ ያደረገው በመስቀል ነው። ስለዚህ መስቀል እንደምናየው ሲፈጸም ከተለያየ ቦታ ነው እንጨቱ ተሰብስቦ የሚመጣው። ምእመናንም ደግሞ ከተለያየ አካባቢ ነው መጥተው አንድ ላይ የሚያከብሩት። ስለዚህ የሚያሳየው ነገር በጣም በታላቅ ሁኔታ ምንድን ነው? አንድነትን ያሳያል። እንጨት አይታችሁ ከሆነ አንድ ሰው ብቻ የሚሰበስበው አይደለም፣ ሁሉም ነው የሚያመጣው። ሁሉም ያመጣል፣ ሁሉም አንድ ላይ ይሰበስባል፣ አንድ ብርሃን ያገኛል፣ አንድ ሰላም ይገኛል። ስለዚህ አንድ ሰላም መሰበኩን አጥብቀን የምናስተምርበት የምንማርበት እኛ ደግሞ ከዛ ህይወት የምንገዛበት ነው። ሌላኛው በመስቀል ላይ የተገኘው ይቅርታ ነው የሚሉት ቀሲስ ናትናኤል በመከራ ውስጥ ሆኖ ይቅር ማለት ያስፈልጋል ብለዋል። ይቅርታ የሚባለው ነገር የተገኘው በመስቀል ነው። ብዙ ሰዎች የፈለጉትን ነገር ካደረጉ ስልጣናቸውን ከተጠቀሙ በጉልበት ካሸነፉ ወይም ከተሸነፉ ወይም በሰዎች ላይ በደል ካደረጉ በኋላ ነው ይቅርታን ሊያደርጉ የሚችሉት። በመስቀል ላይ የተገኘው ይቅርታ ግን እንደዛ አይደለም። በመስቀል ላይ ሆኖ በመከራ ላይ ሆኖ በመስቀል በሚስማር እየተቸነከረ በእንጨት ላይ እየተመታ መድኃኔ ዓለም ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው እና በጣም ይቅርታ የሚባለው ነገር በነገራችን ላይ ገንዘብ ልናደርገው የምንችለው መስቀልን ስናስብ ነው። የመስቀል ፍቅር ሲታሰብ እኔ ከሚለው የግለኝነት ሀሳብ ወጥቶ ለሌሎች ማሰብንና መኖርን እንደሚጠይቅም ያነሳሉ። እኔነት ከበለጸገ መስቀልን ማክበር አይቻልም። እኔነት ካሸነፈ መስቀልን እያከበር ነው አይደለም። እኔነትን ተትቶ ወንድሜ ወዳጅ የሚባልበት ነው። ነፍስ አሳልፎ የሚሰጥበት ነው። ራሱ አሳልፎ የሚሰጥበት ሌላው የሌላውን ነፍስ የሚያሳልፍበት ጊዜ አይደለም። ራሳችን ሌላ ለሌላው እኛ ቤዛ የምንሆንበት ያምንሆን ከሆነ እኮ ጠብ የለም፣ ክርክር የለም። መስቀልን በህይወታችን ካሰብ ግን እኔነት ካለ ግን ከባድ ነው። እኔነት ካለ የመስቀል ፍቅር በልቦናችን የለም፣ በልቦናችን አልተጻፈም። እኔ ከበላሁ እኔ ከጠገብኩ እኔ ከጠጣሁ ካል እሱ ችግር ነው። ሌላውን እናብላ፣ ሌላው ደግሞ በፍቅር ያብላል። የመስቀል በዓል በአብሮነት መከበር እንዳለበት የሚገልጹት ቀሲስ ናትናኤል በተለያዩ አካባቢዎች በተለያዩ ምክንያቶች የተፈናቀሉና የተቸገሩ ወገኖችን ማሰብ እንደሚገባም አሳስበዋል። የሚሰጡት ተቀባይ ሆነዋል። እውነት ለመናገር የሚመጸውቱት ናቸው። አሁን እየተመጸወቱ ያሉት እነዚህ ሰዎች እጅ አላቸው፣ እግር አላቸው፣ ሀብት ማጠራቀም፣ ስራ መስራት የሚችሉ ሰዎች ናቸው። እውነት ለመናገር እነዚህ ሰዎች ታዲያ ይህንን አድርገው ማግኘትን የሚያውቁ ሰዎች እየተቸገሩ ነው ያለን በአሁኑ ሰዓት። ግን መስቀልን እያከበርን ነው። እኛ መስቀልን ስናከብር ግን እነዚህን ሰዎች የሚመለከት አይን፣ ወደ እነዚህ ሰዎች የሚዘረጋ እጅ ከሌለን መስቀልን እያከበር ነው አይደለም። ዜጎች ከቤታቸው ተፈናቅለዋል፣ ረሃብ በረሃብ ተቸግረዋል፣ ልጆቻቸው ከትምህርት ገበታ ተለይተዋል፣ ሀብት ንብረታቸው ተበትኗል። መድኃኔ ዓለም ክርስቶስ እኮ ህይወቱን ሰጠን፣ ቤዛ ሆነለኛ እንላለን። ይህንን ያደረገልን መድኃኔ ዓለም ክርስቶስ ኃያላንን መርታት የሚችል አምላክ ነው። ግን ለሌሎች ተቸገረላቸው። ሃይማኖት ሳንመርጥ ጎጥ ሳናይ በምንም ሳንከፋፍል ሁሉንም መርዳት አለብን ብዬ አስባለሁ። በዓሉ የሰላምና የጤና ኢትዮጵያውያን ሁሉ በአንድነት ወደ ብሩህ ተስፋ የሚያመሩበት እንዲሆን ምኞታቸውን ገልጸዋል።